ልጆቻቸውን ካቆረቡ በኋላ ሹልክ ሹልክ ይያሉ ይወጡ ነበር አይቻለሁ። በጣም የሚገርም ነው። ክርስቲያኖች አሁንኛ ወንጌል እንድትማሩ እኛን እንድታደምጡ ብለን ለማስገደድ ብቻ እንዳይመስላችሁ አትውጡ የምንለው በጣም የተሳሳተ ነገር ግንዛቤ ስላለ ነው። አባቶቻችን ምን ይላሉ? ከግንድ ይበልጣል ልማድ ይላሉ። በጣም የሚከብደው ነገር ግንድ አይደለም። ግንድ ብንሸከም ከግንዱ የበለጠ ሊከብድ የሚችል ልማድ ነው። እና ምናልባት ይመስለኛል ህፃናት ወይም ደግሞ ሰዎች ከቆረቡ በኋላ እዚህ ቤተ ክርስቲያን ውስጥ መቀመጥ የለባቸውም ብሎ ያስተማራቸው የነገራቸው ማን እንደሆነ ከየት እንደተማሩት እኔ አላቅ። በየትኛውም መጽሐፍ አልተጻፈም። አስቆርባችሁ ሮጣችሁ ሄዳችሁ ብሉ የሚል የት ምን መጽሐፍ ቅዱስ ላይ ነው ያለ? ምናልባት ባዶ ሆድ መሆን አይገባም የሚል ነገር ካለ እሱ ባዶ ሆድ የመሆን ጉዳይ በቤተ ክርስቲያን መጽሐፍት የለም። ከቆረበ በኋላ ሰው ወዲያውኑ ቶሎ ይብላ የሚል የለም። እናቶች አባቶች አቁራቢ ቤተሰቦች ከየት እንዳመጡት እኔ እንጃ። አብዛኞቹ የወጡት እየሰሙኝ አይደለም። ሌላ ጊዜ እናንተም ቤተሰብ ህፃናትን ስታትቆርቡ የተሳሳተ ልማዳችሁን እንድትተው ብዬ ነው ይህን የምናገረው። እንዲህም አይነት ዘረኝነት እያለ ሰዎቹ ከሻርክና ከአዞ ተርፈው በባህር እንኳን ሳይቀር ለመሄድ የሚጋደሉት የሀብታም ሀገር በር ደርሶ ለመሞት ነው። በተቃራኒው ሰማዕታት ደግሞ ገነት ለመሄድ መንግስተ ሰማያት ለመግባት የነደደውን እሳት የተሳለውን ስለት ችለው ታግሰው ገነት መንግስተ ሰማያት ለመግባት ዋጋ ይከፍላሉ። እኛ ዋጋ የምንከፍለው ሀብታም ሀገር ለመግባት። ዘንዶ የተባለ መቃብር፣ ዘንዶ የተባለ ሞት ይህንን አለት የሆነውን የክርስቶስን ስጋ መብላት አልቻለም። እኛ ስንናገረው የተሳሳትን፣ መጽሐፍ ቅዱስ ሲናገረው ደግሞ እውነት የሚሆን ብቻ ነገር የለም። ክርስቶስ አለት የሚሆነው ለሞት ነው፣ ለአጋንንት ነው፣ ላላመኑት ነው። የሞት መንጋጋ ወልቋል። ዛሬ ክርስቲያኖች ሲሞቱ ለመታደስ እንጂ ፈርሶ በስብሶ ለመቅረት አይደለም። ገበሬው ምናልባት የዘራው ዘር አዲስ ሆኖ 160/30 ያለው ቅንጣት ሆኖ የሚነሳው የተዘራው ዘር በመሬት ከፈረሰ ከበሰበሰ ነው። ያልፈረሰ ያልበሰበሰ ዘር አዲስ አካል ይዞ አይነሳም። ሰው አሜሪካ ሲሄድ ታለቅሳላችሁ ወይስ ትደሰታላችሁ? ብዙ ሰው የሀብታም ሀገሮችን ቪዛ ሲያገኝ በደስታ ቪዛ ሰጡኝ እኮ እልል እያለ ነው የሚወጣ። ብዙ ጊዜ ኤምባሲዎች እልል እያሉ የሚወጡ አሉ፣ ሲከለከሉ ደግሞ እያለቀሱ የሚወጡ አሉ። የሀብታም ሀገር ቪዛ አጣው ብሎ ማለት ነው። ሰው ሲሞትስ ስጋውን ደሙን የተቀበለ ንስሐ የገባ ሰው ሲሞት ወደ እግዚአብሔር መንግስት ነው የሚሄደው ወይስ ወደ ዲያብሎስ መንግስት? ታዲያ የሀብታም ሀገር ቪዛ አግኝቶ ሰው ሲሄድ እልል ብለን እየሸኘን ሰው ወደ ፈጠረውና ወደ እግዚአብሔር ሲሄድ ያዙ ይልቀቁኝ ብለን በጣም የምናዝነው በጣም የምንጨነቀው ለምንድን ነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አረፈዳችሁ? እንደምን ቆያችሁ? በቅዱስ ቤቱ ስለሰበሰበን ስለጠራን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ምናልባት በጣም አንገብጋቢ ጉዳይ ከሌላችሁ በስተቀር አስቸኳይ ጉዳይ ከሌላችሁ በስተቀር በሰላም ግቡ ሳይባል መውጣት ታውቃላችሁ፣ በአንዳንድ ትልልቅ መስሪያ ቤቶች፣ የግልም ድርጅቶች አንዳንድ ስፍራ ላይ ባንዲራ እየወረደ ሳለ ሰው እንዳይንቀሳቀስ መዝሙሩ ተዘምሮ ባንዲራው ወርዶ ካለቀ በኋላ ሰው እንቅስቃሴውን ወይ ወደ እንደፈለገው ይሄዳል። እኛ ደግሞ እዚህ ስጋው ደሙ ተፈትቶ ወንጌል ተሰጥቶ ህዝቡ እቱ በሰላም ግቡ ሳይባል የሚንቀሳቀስ ካለ ምናልባት ዓለማውያን ሰዎች ለባንዲራ የሚሰጡትን ክብር እኛ ለቤተ ክርስቲያናችን አልሰጠንም ማለት ነው። ይህንን የምንለው በጣም አስቸኳይ ነገር ለሌላቸው ሰዎች ነው። ሌላው ምናልባት እንደ ወደ ትምህርት እንዳልኳችሁ ብዙ ለማስተማር ጊዜው አይፈቅድም፣ ለማስተማርም ዝግጁ አልሆንኩም። ነገር ግን ያየሁትን ነገር ለመናገር ያህል ክርስቲያኖች፣ ለምሳሌ ብዙ አቁራቢዎች ልጆቻቸውን ካቆረቡ በኋላ ሹልክ ሹልክ እያሉ እየወጡ ነበር አይቻለሁ። በጣም የሚገርም ነው። ክርስቲያኖች አሁን እኛ ወንጌል እንድትማሩ እኛን እንድታደምጡ ብለን ለማስገደድ ብቻ እንዳይመስላችሁ አትውጡ የምንለው የተሳሳተ በጣም የተሳሳተ ነገር ግንዛቤ ስላለ ነው። አባቶቻችን ምን ይላሉ? ከግንድ ይበልጣል ልማድ
ይላሉ። በጣም የሚከብደው ነገር ግንድ አይደለም። ግንድ ብንሸከም ከግንዱ የበለጠ ሊከብድ የሚችል ልማድ ነው። እና ምናልባት ይመስለኛል ህፃናት ወይም ደግሞ ሰዎች ከቆረቡ በኋላ እዚህ ቤተክርስቲያን ውስጥ መቀመጥ የለባቸውም ብሎ ያስተማራቸው የነገራቸው ማን እንደሆነ ከየት እንደተማሩት እኔ አላቅም። በየትኛውም መጽሐፍ አልተጻፈም። አስቆርባችሁ ሮጣችሁ ሄዳችሁ ብሉ የሚለት ምን መጽሐፍ ቅዱስ ላይ ነው ያለ? ምናልባት ባዶ ሆድ መሆን አይገባም የሚል ነገር ካለ እሱ ባዶ ሆድ የመሆን ጉዳይ በቤተክርስቲያን መጽሐፍት የለም። ከቆረበ በኋላ ሰው ወዲያውኑ ቶሎ ይብላ የሚል የለም። እናቶች፣ አባቶች፣ አቁራቢ ቤተሰቦች ከየት እንዳመጡት እኔ እንጃ። አብዛኞቹ የወጡት እየሰሙኝ አይደለም። ሌላ ጊዜ እናንተም ቤተሰብ ህፃናትን ስታትቆርቡ የተሳሳተ ልማዳችሁን እንድትተዉ ብዬ ነው ይህን የምናገረው። ሰዎቹ ከቆረቡ በኋላ ማየመቁረር የሚባል ጠበል አለ። ከቅዳሴ በኋላ የሚሰጥ ጠበል ማለት ነው። ማየመቁረር ይባላል። ማየመቁረር ምን አልኳችሁ? ማየመቁረር ይባላል። ማውረጃ ማለት ነው። ከመይንጥብ ማዕፍ ካፋችን ስጋው ደሙ በምራቅ መልክ ስንናገር ወይም በሌላ መልክ እንዳይወጣብን ማውረጃ ማወራረጃ ማለት ነው። ያፋችንን ንጽህና መጠበቂያ ማለት ነው። የቅዳሴ ጠበል ለቆራቢዎች የሚሰጠው ተረጋግተው እንዲቀመጡ ማረጋጊያ ነው። ወንጌል እስኪሰበክ፣ እትሁ በሰላም እስኪባል፣ ታምር እስኪደመጥ በሥነ ሥርዓት እንዲቆዩ ተብሎ ነው። ያው በጎ ነውና ተው አንላችሁም። የቅዳሴ ጠበል የተዘጋጀው ለቆራቢዎች ብቻ ነው። የቅዳሴ ጠበል የተዘጋጀው ለማን ብቻ ነበር አልኳችሁ? አቤት! አሁን ይህንን ጠበል ከጠጡ በኋላ ተረጋግተው መማር ነበረባቸው። አለመታደል ሆኖ ጠበሉን ይወስዳሉ፣ ይጠጣሉ። ተቀምጠው ግን መረጋጋትና መማር አልቻሉም። ያሳዝናል። ይሄ ኦርቶዶክሳዊ ትምህርት አይደለም፣ ልማድ ነው። ስጋው ደሙ ትንሽ በባዶ ሆዳችን ላይ ቢቆይስ ምን ችግር አለው? ሄዶ ፍርፍርና ፓስታ ለመጫን ከመቸኮል ምን አለ? ትንሽ እንኳን በደምና በስጋችን ቢቆይ ምን ችግር አለበት? ክርስቲያኖች፣ ለማንኛውም እኛ ሃይማኖታችንን እንወደዋለን እንጂ ሃይማኖታችንን ገና አላወቅነውም። የምንወደው ግን የማናውቀው ሃይማኖት ነው ይዘን የምንኖረው። እናሳዝናለን። ክርስቲያኖች፣ ስርዓት ባላት ቤተ ክርስቲያን በልማድ ነው የምንኖረው። ገና ገና ብዙ ነገር ይቀረናል። ለማንኛውም በመጽሐፍ የሌለ የቁርባን ስርዓት አታምጡ። ክርስቲያኖች፣ እዚህ ሐዋሳ ብቻ አይደለም፣ በብዙ ቦታ የምናየው ስህተት ነው። እና ይሄ ልማድ ተጭኖን ይኖራል። አምላካችን እግዚአብሔር ለሁላችን ማስተዋሉን ይስጠን። ምናልባት ከቆምኩ ዘንዳ እንግዲህ ወንጌሉን አልነካም። የተነበበውን ወንጌል በማታው መርሃ ግብር እግዚአብሔር እንደፈቀደ ወይ መልክአ ሥላሴ መምህር ጳውሎስ ወይ ደግሞ በእኔ እንማማረ ይሆናል። ግን እሱን አሁን አላስተምርም። ምስባኳን ብቻ ተናግሬ በጣም በትንሹ ትምህርቱን እቋጨዋለሁ። የዳዊት መዝሙር መዝሙር 107 በአማርኛው 107 ቁጥር 16 ላይ የናሱን ደጆች ሰብሯልና የብረቱን መወርወሪያ ቆርጧልና ስለ አመጻቸው ሰነፉ ስለ ኃጢአታቸውም ተቸገሩ የሚል ቃል አለ። እና ይሄ በምስባኩ የሰማ ነው። በዜማ ዲያቆኑ ያሰማን ምስባክ መዝሙር 107 ቁጥር 16 ላይ እስመ ሰበረ ሆሃተ ብርት የናሱን ደጆች ሰብሯልና ወቀጥቀጠ መናስግተ ዘሐጺን የብረቱንም መወርወሪያዎች ቆርጧልና የሚል ቃል ተጠቅሞ ወይም ደግሞ ከዳዊት ወስዶ ነው የተዜመልን። እና ምንድን ነው ይሄ ቃል ባጭሩ? ይሄ ስለተሰበረ ደጅ የሚናገር ነው። ሰባራው ደጅ ምንድን ነው? የተቆራረጠው መቆለፊያስ ምንድን ነው ብለን ስንጠይቅ መቼም ትርጓሜያችን ወደ ብዙ ነገር ይወስደናል። ወደ ታሪክ አልወስዳችሁም፣ ወደ ትርጓሜው ብቻ ልውሰዳችሁ። የናስ ደጆች የተባሉ ፍትወታት፣ እኩያት፣ ሀጣውም ይባሉ አሉ። በአዳም በሔዋን በደል ምክንያት ወደ እኛ የደረሱ መርገም ማለት ነው። ኃጢአት አይደለም መርገም፣ የኃጢአት ውጤት ወደ እኛ ደርሷል። ክርስቶስ አምላካችን እስመ ሰበረ ሆሃተ ብርት የብረት ወይም ደግሞ የነሐስ ደጆችን ሰባበረ አለ።
መርገምን የኃጢያትን ፍዳ ውጤት አጠፋልን ማለት ነው። ቀጥሎም የብረት መወርወሪያውን ቆራረጠ አለ። የተቆረጠው የብረት መወርወሪያ ይሄ ደግሞ ሞት ነው። ሁለት ነገሮችን አጥፍቶልናል ክርስቶስ። የሞት ደጆች ፍቶታት እኩያት አጣው ማለት ክፉ ምኞት ክፉ ህሊና ሰውን ከእግዚአብሔር የሚለይ እግዚአብሔርን ከሰው የሚያርቅ ስጋዊ ክፉ ሐሳብ፣ እነዚህ ነገሮች በበደል ምክንያት የወረስናቸውን 5500 ዘመን ጽድቃችንን የመርገም ጨርቅ ያደረጉትን ነገሮች በሙሉ ክርስቶስ አምላካችን ሰበረልን። ስመ ሰበረ ሆሃተ ብርት ማለት እሱ ነው። ሁለተኛው የብረት መወርወሪያ የተባለ ደግሞ ሞት ነው። ሞትንም በሞቱ አጠፋልን። ትላንት የጀመርኩትን ምናልባት መምህር ጳውሎስ የዘንዶ ታሪክ እንዴት ታሳድራለህ ሲለኝ ነበር። ያው ያደረ የዘንዶ ታሪክ አለ፣ እሱን ልንገራችሁ። ቋንጣ ነው። እሱን ተርኬላችሁ ትምህርቱን ልቋጭ። የሞት መውጊያዎች እንዴት እንደተሰበሩ፣ የነሐስ ደጆች እንዴት እንደተሰባበሩ የሚተርክልን እሱ ነው። መጽሐፉ የሚገኘው ወይም ደግሞ ቃሉ የሚገኘው በትንቢተ ዳንኤል ምዕራፍ 14 ነው። ምናልባት የተለመደው መጽሐፍ ቅዱስ ትንቢተ ዳንኤል ምዕራፍ 12 ነው። ይሄ በተለምዶ ተረፈ ዳንኤል ይባላል። 14 ወይም ደግሞ 13ኛ ምዕራፍ ማለት ነው። ተረፈ ዳንኤል። ምናልባት በጣም እየተጠራጠርኩ ስለሆነ መስማታችሁን እስኪ ልጠይቃችሁ፣ ምን መጽሐፍ አልኳችሁ? ተረፈ ዳንኤል ይባላል። አንዲት ቁም ነገር ልንገራችሁ። አሁን እኛ ኦርቶዶክሳዊት ቤተ ክርስቲያን ውስጥ ያለን መምህራን፣ ሰባከያን ተረፈ ዳንኤል ስንል እዩት፣ እነዚህ ኦርቶዶክሶች ከመጽሐፍ ቅዱስ የሌለ መጽሐፍ ቅዱስ ነው ብለው እያስተማሩ ህዝቡን ይቀልዱበታል ብለው ሊያሾፉብን ይችላሉ። ግን እስኪ ተረፈ ዳንኤል ምን እንደሆነ ባጭሩ፣ በጣም ባጭሩ ልንገራችሁ። ተመሳሳይ አጭር ታሪክ ነግሬ በዚህ በመጽሐፈ ነገሥት አንደኛ ነገሥት ምዕራፍ 14 ቁጥር 29 ላይ ስለ ሮብዓም ተጽፏል። አንደኛ ነገሥት ምዕራፍ 14 ቁጥር 29 ላይ ስለ ሮብዓም የሰሎሞን ልጅ የዳዊት የልጅ ልጅ ስለ ሮብዓም እንዲህ ተጽፏል። የቀረውም የሮብዓም ነገር ያደረገውም ነገር ሁሉ በይሁዳ ነገሥታት ታሪክ የተጻፈ አይደለምን? የቀረው የሮብዓም ታሪክ በይሁዳ ነገሥታት ታሪክ ተጽፏል ይላል። ይህንን የሚለን ይህንን መጽሐፍ የጻፈልን ነቢዩ ኤርምያስ ነው። የራሱን የትንቢት መጽሐፍ ከመጻፉ ጎን ለጎን ይህንን መጽሐፍ የጻፈ እሱ ነው እና ስለ ሮብዓም ከተናገረ በኋላ የቀረው የሮብዓም ታሪክ በይሁዳ ነገሥታት ታሪክ ተጽፏል ይላል። የቀረው የሮብዓም ታሪክ ምን ያለው የሮብዓም ታሪክ ክርስቲያኖች? የቀረው አያችሁት? በመጽሐፍ ቅዱስ ያልተጻፈ የቀረ በሌላ መጽሐፍ የሚገኝ ግን ደግሞ የመጽሐፍ ቅዱስ ክፍል የሆነ ሌላ መጽሐፍ አለ እና የሮብዓም ታሪክ በሌላ ታሪክ ተጽፏል ይላል። አያችሁ፣ መጽሐፍ ቅዱስ ራሱ ሌላ መጽሐፍ እንዳለ ይናገራል። መጽሐፍ ቅዱስ እኔ ብቻ ነኝ ብቸኛው መጽሐፍ አይልም። ራሱ መጽሐፍ ቅዱስ ሌላ መጽሐፍ እንዳለ፣ ሌላ የታሪክ መጽሐፍ እንዳለ ይናገራል። እኛ ስንናገረው የተሳሳትን፣ መጽሐፍ ቅዱስ ሲናገረው ደግሞ እውነት የሚሆን ብቻ ነገር የለም። አያችሁ፣ ቤተ ክርስቲያናችን ተረፈ ኤርምያስ ብላ የምትናገረውም ልክ እንደዚህ ነው። በነቢዩ በዳንኤል መደበኛ የመጽሐፍ ቅዱስ ታሪክ ላይ የማናገኘው ነገር ግን በተረፈ ከመደበኛው ጋር አብሮ ሳይጻፍ የቀረ በዚያ የተጻፈ የመጽሐፍ ቅዱስ ክፍል አለ። እሱ ምን ይተርካል መሰላችሁ? ንጉሱ ቂሮስ ይባላል። ንጉሱ ማን ይባላል አልኳችሁ? ዘንዶ ያመልኩ ነበረ። የባቢሎን ሰዎች ዳንኤል ስደተኛ ሆኖ በሄደበት አገር ዘንዶ ይመለክ ነበር ባቢሎናውያን። ቂሮስን ነቢዩ ዳንኤል እንዲህ አለው፣ እኔ አንተ ለምትሰግድለት ዘንዶና የብረት ምስል አልሰግድም። እኔን የፈጠረ አንተን የፈጠረ ሰማይና ምድርን የሰራ ኋላም ካለመኖር ወደ መኖር፣ መጀመሪያ ከአለመኖር ወደ መኖር ያመጣቸው በኋላም ይህንን ሰማይና ምድር እኔንም አንተንም ከመኖር ወደ አለመኖር የሚወስደን አምላክ አለ፣ እሱን አመልካለሁ አለው። እንዴ ዘንዶውንማ በግድ ታመልካለህ? ኃይለኛ እኮ ነው፣ በጣምም ተአምረኛ እኮ ነው ይሄ ዘንዶ፣ ቀላል እንዳይመስልህ አለው።
ግድ የለም አለና የሚገርማችሁ በዚህ በመጽሐፍ ላይ የተጻፈው አስደናቂ ነገር ምን ይላል መሰላችሁ? ትንቢተ ዳንኤል ምዕራፍ 13 ግዲህ በመደበኛው መጽሐፍ ያልሆነ ተረፈ ዳንኤል ማለት ነው። በዚያ ላይ ምን ይላል መሰላችሁ? አባሃኒ ከመእክትሎ ዘእንበለ መጥባይት ወበትር። ንጉስ ሆይ ይሄንን ዘንዶ ያለ አንዳች ስለት ያለ አንዳች ዱላ ዘንዶውን እንድገለው ፍቀድልኛል። ምስጢሩ ያለው እዚህ ላይ ነው። እንግዲህ የናሐሱ ደጆች ተሰበሩ ስንል፣ የሞት መወሮሪያ ተሰባበረ ስንል ምስጢሩ እዚህ ጋር ነው። ዘንዶውን ልገለው ፈልጋለሁ፣ አንተ የምታመልከውን ተራ ዘንዶ ነው። እኔ ሊያጠፋኝ አይችልም የባቢሎን ዘንዶ ያንተ አምላክ። ስለዚህ ይህንን ዘንዶ ያለ በትር በባዶ እጄ ያለ ዱላ ያለ ሰይፍ ያለ ስለት አጠፋው ዘንድ ስልጣን ስጠኝና እኔ የምታመልከውን ዘንዶ ገድዬ ላሳይህ፣ ተራ ፍጡር እንደሆነ ላሳይህ አለው። ያለ ዱላ ያለ አንዳች ስለት በባዶ እጅ ገለዋለሁ አለ። እስኪ ሞክርና አሳየኝ፣ ይህን ዘንዶ አንተ በባዶ እጅ ከገደልከው እውነትም ያንተ አምላክ እውነተኛ አምላክ ነው አለው ንጉሱ ቂሮስ ነቢዩ ዳንኤልን። እሺ አለ። ሰማ መጣ። እንደገናም ደግሞ ሌላ የማር አይነት አመጣ። ይህንን በሰም በማር በልዩ ልዩ ነገር የተለወሰ ምግብ አለሰለሰና ባቢሎናውያን ለብዙ ዘመን ሲያመልኩት ለነበረ ዘንዶ ምግብ ነው ብሎ አቀረበለት። ነቢዩ ዳንኤል የሰጠውን ምግብ ዘንዶ በዋጠ ጊዜ እንዲህ የሚል ቃል አለ። ተሰጥቀ እማእከሉ። ያንን ዳንኤል የሰጠውን ምግብ ያ ዘንዶ በዋጠ በበላ ጊዜ ዘንዶ ለሁለት ተሰነጠቀ አለ። ዘንዶ ለሁለት ምን አለ? ዳንኤል የሰጠውን ምግብ ምን ባለ ጊዜ? ምግቡን በዋጠ ጊዜ ምግቡን መቋቋም አልቻለም። ለሱ ጥርስ የሚሆን አይደለም፣ ለሱም ጨጓራ ለሱም ሆድ የሚሆን አይደለም ያ ምግብ። ስለዚህ ያ መዋጥ መሰልቀጥ መብላት የለመደ ዘንዶ አሁን ዳንኤል የሰጠው ጣፋጭ የሚመስል ግን መራራ ምግብ የዘንዶውን ጥርሶች ሰባበረ፣ የዘንዶውን ሆድ ረበሸውና ዘንዶ መሰንጠቅ ብቻ አይደለም የበላውን ምግብ ተፋው አስመለሰው። ይህንን ቅዱስ ዮሐንስ አፈወርቅ ተረጎመው። ምናልባት ትላንትና የነገርኳችሁ እሱ ነው። ሃይማኖተ አበው የሚባል በአማርኛና በግዕዝ ተጻፈ አለ እና የብዙ ሊቃውንት ከስልሳ በላይ የሆኑ ሊቃውንት አሉ። ከስልሳዎቹ አንዱ ዮሐንስ አፈወርቅ ነው። ምን አለ? ወበከመ ከይሲ ዘኮነ ያመልክዎ ሰብአ ባቢሎን። ባቢሎናውያን የሚያመልኩት ዘንዶ እንደሆነው ሞት እንደዚሁ ሆነ አለ። የባቢሎን ዘንዶ ያን ዳንኤል የሰጠውን ምግብ በዋጠ ጊዜ ምግቡን ጣፍጦት አጣጥሞት ደስ ብሎት ሊመገበው እንዳልቻለ ቢውጠውም ቅሉ በሆዱ እንዳልዋለ ምግቡን እንዳስመለሰው ራሱን የዋጠውን ዘንዶውን ለሁለት እንደሰነጠቀው ሁሉ ምግቡ ከማሁ ተሰጥቀ ሞት ሶበ ውህጠ ስጋሁ ለእግዚእነ ክርስቶስ። እንደዚህም ሁሉ የጌታችን የኢየሱስ ክርስቶስን ስጋ መቃብር በዋጠ ጊዜ ሞት በቀረበው ጊዜ ሞት መቃብር በዘንዶ አምሳል የጌታችን የኢየሱስ ክርስቶስን ስጋ መብላት ማድቀቅ አፈር ትቢያ ማድረግ ውጦ ማስቀረት አልተቻለውም። ተሰጥቀ እማእከሉ መቃብር ሞት ለሁለት ተሰነጠቀ፣ የነፍስ ሞት ጠፋ። ስለዚህ ያ የባቢሎን ዘንዶ የዋጠውን እንደተፋ ሁሉ ለሆዱ እንዳልተስማማው ሳይስማማ በመቅረቱ መልሶ እንደተፋ ሁሉ ጌታችን ኢየሱስ ክርስቶስም መቃብር ላይ በተቀበረ ጊዜ አዳማዊ ሥጋ መስሎት ሞት ተደሰተ፣ መቃብር ደስ አለው። ነገር ግን ሦስት መዓልት ሦስት ሌሊት ብቻ ቆየና
በሶስተኛው ቀን በሶስተኛው ሌሊት መቃብር ከዚህ በላይ ማቆየት ስላልቻለ የጌታችን ኢየሱስ ክርስቶስን ውጦ ስጋውን ውጦ ከዚህ በላይ ማኖር ስላልቻለ መቃብር የክርስቶስን ስጋ ተፋው ማለት በስልጣኑ ክርስቶስ ተነሳ የሞትን መውጊያ ሰበረ እስመ ሰበረ ሆሃ ተብርት የምንለው ይሄን ነው የሞትን መንጋጋውን ሰበረው ይገርማቸዋል በእኛ ለኛ በእኛ ቤተ መቅደስ ክርስቶስ የህይወት እንጀራ ነው እኔ የህይወት እንጀራ ነኝ ብሏል የዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ እኔ የህይወት እንጀራ ነኝ እስኪ አብራችሁ በሉ እኔ በሉ የህይወት እንጀራ ነኝ የምን እንጀራ የህይወት እንጀራ ነኝ አለ የህይወት እንጀራ ስለሆነ እንበላዋለን እንቆርበዋለን የህይወት መጠጥ ስለሆነ እንጠጣዋለን ግን ደግሞ ቅዱስ ጳውሎስ የሚናገረው ሌላ ክርስቶስ እስራኤል 40 ዘመን ወይም 40 ለ40 ዘመናት ያህል ሳያቋርጡ የጠጡበት አለትም ኢየሱስ ክርስቶስ ነበር አለትም ነው የህይወት እንጀራም ነው አለት ክርስቶስ አለት የሚሆነው ለሞት ነው ለአጋንንት ነው ላላመኑት ነው አለት ዘንዶ የተባለ መቃብር ዘንዶ የተባለ ሞት ኤንን አለት የሆነውን የክርስቶስን ስጋ መብላት አልቻለም ድንጋዩን መብላት አልቻለም ስለዚህ ድንጋዩ ጣፋጭ ምግብ መስሎት በዋጠው ጊዜ መቃብር በዋጠው ጊዜ ኤ ድንጋይ የተባለ የክርስቶስ አካል ሕያው ድንጋይ የሆነው የክርስቶስ ስጋ የሞትንም ጥርስ አረገፈው የሞትን መንጋጋ አወለቀውና እንዲህ ተብሎ ተዘመረ እስመ ሰበረ ሆሃ ተብርት የናሱን መውቅ ደጆች ሰባበረ ወቀጥቀጠ መናስቅተ ዘሐጺን ደግሞም የብረት መቆለፊያዎችን የብረት በሮችን ቀጠቀጠ አጠፋ ሰባበረ እያለ ዳዊት ዘመረለት ሞትን በሞቱ የገደለልን መቃብር ይዘው ዘንድ ያልቻለ ዘንዶ የተባለው ሞት ዘንዶ የተባለው መቃብር ብዙ ሰዎችን ውጦ ብዙ ሰዎችን ሰልቅጦ ብዙ ሰዎችን አጥፍቶ ሲኖር ባልተለመደ መልክ የሚዋጥ የሚበላ ጣፋጭ ስጋ ይዞ ለሞት ያልተመቸ ለኛ ህይወትን የሰጠ መድኃኔዓለም ክርስቶስ ስለማይነገር ቸርነቱ ክብር ምስጋና ለስሙ ይሁንልን መቼም ዛሬ እንግዲህ ፋሲካ ብለን እናከብረው ሞት የተገደለበትን ጊዜ ነው የሞት መንጋጋ ወልቋል ዛሬ ክርስቲያኖች ሲሞቱ ለመታደስ እንጂ ፈርሶ በስብሶ ለመቅረት አይደለም ታቃላችሁ ትላንት የጀመርነው ትምህርት ላይ ገበሬው ምናልባት የዘራው ዘር አዲስ ሆኖ 160 30 ያለው ቅንጣት ሆኖ ሚነሳው የተዘራው ዘር በመሬት ከፈረሰ ከበሰበሰ ነው ያልፈረሰ ያልበሰበሰ ዘር አዲስ አካል ይዞ አይነሳም ዛሬኛ የምንሞተው አዲስ አካል ይዞ ለመነሳት ነው ዛሬኛ ይዞ የምንቀበረው አዲስ አካል ይዞ ለመነሳት ነው እስኪ አብራችሁ ይበሉ ምናልባት አላረዝምን በያርዝሜ ከሆነ ጆሮአችሁ ሌላ ቦታ ነው የሚሆነው እኛ የምንሞተው በሉ እስኪ አዲስ አካል ይዞ ለመነሳት እንጂ ፈርሶ በስብሶ ለመቅረት አይደለም የሞት መንጋጋ ተሰብሯል የሞት ኃይል ተሽሯል ክብር ምስጋና ለዚህ ጌታ ለዚህ አምላክ ይሁንልን እንዲህ ከሆነ ክርስቲያኖች እንዲህ ከሆነ የመጨረሻ ጥያቄ ጠይቃችሁ ልጨርስ ሰው አሜሪካ ሲሄድ ታለቅሳላችሁ ወይስ ትደሰታላችሁ እናለቅሳለን ምን ነው እኔ ሶማሌ እኮ አላልኩ እዚ ሶማሊያ እንደነው የሚባለው ምናልባት አልሸባብ የሚያስቸግረው ነገር አላልኩ አሜሪካ ሲሄድ ትለቅ በደስታ ወይስ በሐዘን ምን ሸኝሰው እሺ ዲቪ ሲደርሰው ሰው ቪዛ ሲያገኝ እንደሰታለን ወይስ እናለቅሳለን ክርስቲያኖች አቤት ብዙ ሰው የሀብታም ሀገሮችን ቪዛ ሲያገኝ በደስታ አይው ቪዛ ሰጡኝ እኮ እልል እያለ ነው የሚወጣ ብዙ ጊዜ ኤምባሲዎች እልል እያሉ የሚወጡ አሉ ሲከለከሉ ደግሞ እያለቀሱ የሚወጡ አሉ የሀብታም ሀገር ቪዛ አጣው ብሎ ማለት ነው ሰው ምናልባት ኗሪ ሆኖ እንኳን ቢሄድ ይሄ ሰው እዚያም ሀገር ሄዶ ምናልባት ጥቁር ከሆነ ኃይለኛ ዘረኞች ያጋጠሙትና አንተ ጥቁር አንተ ባሪያ ያያሉ
በጥቁረቱ ሲቀልዱበትና ሲያሾፉበት ሊኖሩ ይችላሉ። ይሄ ብቻም አይደለም፣ ወንጀል ከሰራ እልል ብሎ ከሄደበት ሀገር ዲፖርት ይደረግና እያለቀሰም ሊመለስ ይችላል። ከገባ በኋላ መውጣት አለ። የሰነ ልቡና ጫናም አለ በብዙ መንገድ። አያችሁ ሰው ሲሞትስ ደስ ይለናል ወይስ እናዝናለን? ምን አላችሁ? ሰው ሲሞት ስጋውን ደሙን የተቀበለ ንስሐ የገባ ሰው ሲሞት ወደ እግዚአብሔር መንግስት ነው የሚሄደው ወይስ ወደ ዲያብሎስ መንግስት? አቤት ወደ እግዚአብሔር መንግስት ነው አይደል? ታዲያ የሀብታም ሀገር ቪዛ አግኝቶ ሰው ሲሄድ እልል ብለን እየሸኘን፣ ሰው ወደ ፈጠረውና ወደ እግዚአብሔር ሲሄድ ያዙ ይልቀቁኝ ብለን በጣም እናዝነው በጣም እንጨነቀው ለምንድን ነው? እስኪ ፍረዱ ክርስቲያኖች። ሰው ሞት በተባለ መጓጓዣ በኩል ወደ አምላክ ወደ እግዚአብሔር ከገቡ መውጣት የሌለባት አንተ ጥቁር ነህ አንተ ነጭ ነህ ተብሎ አንተ አፍሪካዊ ነህ አንተ ኤዥያ አንተ አረብ አንተ አውሮፓ ተብሎ በመልካ ምድር ሰው የማይመዘንበት የማይመለክ የማይፈረጅበት ሀገር ላይ ሄዶ ለመኖር ሰው እግዚአብሔር ሲጠራው በጣም ልባችን እስኪሰበር ለምን እናዝናለን? የሀብታም ሀገር ቪዛ ያስደሰተ የእግዚአብሔር ቪዛ ሞት ለምንድን ነው የሚያስከፋን? አዎ ማልቀስ ካስፈለገ ሶስት ጊዜ ለቅሶ አለ። እንደምታውቁት መለያየት ከባድ ነው። በዚህ እናዝናለን። ሶስት ጊዜም ነፍስ ከስጋ ስትለይ፣ አስከሬን ከቤት ሲወጣ፣ ሲቀበር ወንድምን እህትን ቤተሰብን አባትን እናትን ልጅን በእንባ መሸኘት የተለመደ ነገር ነው። እምናለቅሰው ግን ፈርሶ በስብሶ ይቀራል ብለን አይደለም፣ ለጊዜውም ቢሆን ተለያየን ብለን ነው እንጂ እኛ ወደ ሀብታም ሀገር እልል ብለን ሰውን እየሸኘን የባለ ሀብቶች ሀብት የንጉሠ ነገሥቱ የእግዚአብሔር ሀገር ወደ ሆነች ወደ ገነት ለሚሄድ ክርስቲያን ወደ ገነት ለሚሸኝ ክርስቲያን መራራ ለቅሶና ሐዘን የምናለቅስበት ነገር ይሄም ልማዳችን ነው። ክርስቲያኖች የትኛውም ሀብታም ሀገር እኮ ብንሄድ ልንቋቋመ የማንችለው ዘረኝነት አለ። ያው ታውቃላችሁ ብዙ ጊዜ ራስን ማጥፋት የሚባል በሽታ ያለው ድሃ ሀገር ውስጥ አይደለም የሀብታም ሀገሮች ውስጥ ነው። ለምን? እሱን ሌላ ጊዜ ሰዓት እንዳይረዝምብኝ አልናገረው። ና ሰው ሲሞት ገነት ሄዶ ዘረኝነት የለም፣ ጥቁርና ነጭ የለም፣ ከሶስተኛው ሀገር ነው ከአንደኛው ሀገር ነው የሚባል የለም፣ የቋንቋ ቡድን የለም፣ የወንዝ ቡድን የለም። እግዚአብሔርን ብቻ እያመለክን የምንኖርበት ሀገር ነው። ታዲያ ወደዚህ ሀገር ሰው ሲሄድ በጣም ብሶት የሚሰማን ለምንድን ነው? ይሄም አለማወቅ ነው። ከአሜሪካና ከገነት የቱ ይበልጣል? የልጅ ጥያቄ ነው ብላችሁ አትናቁት። እስኪ ንገሩኝ፣ የቱ ይበልጣል? አቤት ምን አላችሁ? እናዚህ ደቡብ ሱዳን ስትሄድ ደስ እያለ ገነት ለሚሸኝ ሰው ለምንድን ነው እንደው በጣም ልባችን የሚሰበረው? ክርስቲያኖች በገነትና በመንግሥተ ሰማያት በደስታ የምንኖረውን ደስታ ቃል አይገልጠውም፣ ጥቅስ አይገልጠውም። ሰዎች ሥጋውን ደሙን ተቀብለው በክርስትና ሕይወት ከኖሩ የእግዚአብሔር ልጆች ከሆኑ በጥምቀት ከከበሩ እናምናለን እግዚአብሔር ፈራጅ ነው፣ ክብሩን ያወርሳቸዋል፣ መንግሥቱን ይሰጣቸዋል። እኛ የክርስቶስን ሞት ደግመን ደጋግመን የምንናገረው የእኛ ሞት በሱ ሞት ስለተቀደሰ ነው። የእኛ ሞት በሱ ሞት ስለተቀደሰ ነው። እና ስለ ዘረኛ ፈረንጆች አንዲት ነገር ነግሬያችሁ ልቋጭ። ከዚህ ከኢትዮጵያ የሄደ ጥቁር ሰው እዚያ አሜሪካን ሀገር እንዲህ የሚል ጥያቄ ተጠየቀ። እናንተ ፒኤችዲ ይዛችሁ ፕሮፌሰሮች ሆናችሁ ብዙ ትምህርት ተምራችሁ እንኳን የማትሰለጥኑ ዛሬም ድረስ ጦርነት፣ ጥላቻ፣ የዘር በሽታ ያለባችሁ ምናልባት በሳይንስም ብዙ ያልሄዳችሁ ቀለማችሁ እንኳን የሚያስጠላ ዝንጀሮዎች ናችሁ ብሎ ይናገረዋል። አንዱ ነጭ አንዱን ጥቁር። ምኖች ናችሁ? እየሰማችሁኝ ነው? መቼም እንስሳትን ሲያዛምዱ ከሰው ባህሪ ጋር የመጀመሪያው ናሙና ከእኛው ጋር የሚዛመድላቸው ይመስለኛል። እና እንደው ጥቁረታችሁም ዝንጀሮ ይመስላል፣ ሀሳባችሁም ከእንስሳ ብዙ ያራቀ ነው የሚል አደገኛ ነገር ሲናገር አጋጣሚ
ያው ባለፈው ዘመን የነብ ከነበሩ ሊቃውንት ልጅ አንዱ ነውና ይሄንን ጥያቄ ያስተናገደው ከነጮቹ ጌታዬ በቀለም ምክንያት እኔ ጥቁር አንተ ነጭ ስለሆንክ ወይም አንተ ቀይ ስለሆንክ የተለያየን ሰዎች እንዳንመስል ዝንጀሮ ትመስላላችሁ ላልከው ምናልባት እኛ ፊቱን እንመስል ይሆናል አንተ ደግሞ የዝንጀሮውን መቀመጫ ትመስል ይሆናል ሁላችንም ከመሰልን ዝንጀሮ መቀመጫ የከተማ ሰዎች አጣቁም ይመስለኛል እምታውቁት ያው የገጠር ልጆች ምናልባት ታውቁ ይሆናል እ ያው አንድ ዝንጀሮ ነው ቀይና ጥቁር የሚሆነው እ እዚህ ምድር ላይ ያው እንዲህ አይነቱን ዘረኝነትን ሰማል እንዲህም አይነት ዘረኝነት ይያለ ሰዎቹ ከሻርክና ከአዞ ተርፈው በባህር እንኳን ሳይቀር ለመሄድ የሚጋደሉት የሀብታም ሀገር በር ደርሶ ለመሞት ነው በተቃራኒው ሰማያት ደግሞ ገነት ለመሄድ መንግስተ ሰማያት ለመግባት ያላውያንን ነገስታትን ሰይፍና ስለት ድንጋዩን የነደደውን እሳት የተሳለውን ስለት ችለው ታግሰው ገነት መንግስተ ሰማያት ለመግባት ዋጋ ይከፍላሉ እኛ ዋጋ ምን ከፍለው ሀብታም ሀገር ለመግባት ለማንኛውም የሞት መውጊያዎች ተሰበሩ የገነት የሞት ደጆች ተሰባበሩ በክርስቶስ ሞት ነውና የክርስቶስ ሞት የሞትን መንጋጋ ሰባብሮታልና ያ የሞትን መንጋጋ የሰባበረው ድንጋይ ሕያው ድንጋይ ክርስቶስ ለኛ የሕይወት እንጀራችን ነውና ስጋውን በልተን ደሙን ጠጥተን ክብሩን እንድንኖርስ ርስት መንግስተ ሰማያትን ገብተንባት እንድንኖር ስጋውን በልተን ደሙን ጠጥተን እኛም በተራችን ሞትን አሸንፈን ገነት መንግስተ ሰማያት ለመግባት ያብቃን ስብሐት ለእግዚአብሔር